ፍቅር ሲዝም ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንግዲህ ከቲክታክ መንደር አንዱ ፍቅር ሲዝም ነው። ፍቅር ሲዝም እስኪ አንዴ ፍቅር ሲዝም ማለት ይህ ሰውዬ ነው ያላውቁ። ታዲያ ይህ ነው ፍቅር ሲዝም። ፍቅር ሲዝም ከሆነ ያመጣ ወደ ቤታችን። ይህ የፍቅር ክሊኒክ ነው። ዕለት እሑድን ሁሌ ያ ከታችን ትና ነው ማውቀው ፍቅር ሲዝም ይባላል። ፍቅር ሲዝም እስኪ ድምፅህን ክፈት። ጣቱ ምንድን ነው ወደ ላይ የሚቆሙ? ዝም ብሎ አዳምጠው እዚህ ፍቅር ሲዝም መጠየቅን ጥያቄ ነው የምትመልስልኝ። እንኳን ደህና መጣህ። ፍቅር ይዞ ያውቃል ወይ? ከኳስስ የማን ደጋፊ ነህ? ይህ የፍቅር ክሊኒክ ይባላል። ያላገቡት እናጋባለን። በጥሩ ነገር ነው ብቻ ያለ ነው። የሰው ልጅ የፈለገውን አመለካከት ሊያራምድ ይችላል። እንደው ዛሬ ጥሩ የምንነጋገርበት ነው። ትላልቅ ሰዎች እዚህ አሉ። እዮዳ ባለ፣ ሞጣ ቀራኒዮ አለ፣ አርቲስተሙም እዚህ አለ፣ እኔ ድሬ ዘግሬት እዚህ አለው። ፍቅር ሲዝም እንዴት ነህ? ከየት ነው የመጣኸው? የትስ ነው የምትኖረው? በጣም ደስ ይላል። እንኳን መጣው። ባለፈው ሞጣ ጋም ገብቼ አባሮኝ ነበር። ባለፈው ህልም ተናግሬ ነበረ። ሞጣ ጋ የመጣሁለት ከሶስት ቀን በፊት ቪዲዮ ለቅቄ ነበረ። እናንተ ጋር መጥቼ ነበር እና ዝናሽ ጋር ሲያወሩ እነሱ ጋር ገባውና ዝናሽ የአብይ ባለቤት ጦርነቱ ስታስቆማየው ብዬ እና ሮማን ቤት በጣም ብዙ ቤት ነው ያወራሁት። ቪዲዮም ሰርቻለሁ። ዛሬ ፍቅር ሲዝም ላስቆምህ፣ የግል ጉዳይ አይቻልም። አሁን የዛ ጉዳይ ሳይሆን ስለ ፍቅር ህይወትህና ስለ አንተ ነው ማወቅ የምንፈልገው፣ ምክንያቱም ትላልቅ ሰው ስላለ እዚህ ሌላ ነገር አይሰበክም። የፍቅር ህይወትህ ምን ይመስላል? መጥቶ ኔትወርክ አስቸግሮት ወጣ። ያው ጥያቄ የጠየቅኩት ነበረ፣ ግን ያው ለሁለተኛ ሲዝም ማለት እሱ ነው። አዎ ትክክለኛ ነው። ይሄ ነብይ ፍቅር ሲዝም ነብይ ደምሳሽ ነው። ደምጥቴ ደምሳሽ ደምሳሽ ነብይ ደምሳሽ ይባላለኝ። የፍቅር ሲዝም መስራች ነው ነብይ ነው። እና ከዚህ በፊት ሴቱ ነው እንደተወለደ ለሁለተኛ ዙር ወንድ ነው እንደተወለደ እያስተማረ ነበረ። ይሄ የምታየው ሳይን ላንጉጅ ሳይሆን ወይም ደግሞ የጋንግስተ ዌስት ሳይድ ምናምን ሳይሆን የፍቅር ሲዝም አመታተብ ነው ይላለኝ። እና አንዳንዶቻችሁ በጌታ በኢየሱስ ደም ያልተዋጃችሁ ካላችሁ ተጠንቀቁ። ይህ የሚያደርገው ነገር እናንተ ላይ ሆኖ ፍቅር ሲዝም ተከታይ ትሆናላችሁ። ለማንኛውም ግን ዚስ ኢዝ ማይ ሰከንድ ታይም ሰውየውን ሳይሆን እና አንዳንድ ጥያቄ ብንጠይቀው መልካም ነው። ወንድም ጠይቀው እስኪ፣ ከየዳብ ሊሄድ የዳብ ጠይቀው እስኪ። ፍቅር ሲዝም እኔ እንግዲህ በባለፈው እንደጠየቅኩ ሁለተኛ ጊዜ ነው የተወለድኩት። በመጀመሪያ ጊዜ ሴቱኝ በህንድ በምትባለው ካንቲነንት ወይም ሀገር ታብታባሩ 200,000 ካላስገባችሁ አስወጣችኋለሁ። ታብታባሩ ሴቱኝ ነበር ካልክና ያ ነገር ያው በክርስትናም በእስልምናም በተለይ በኢትዮጵያ በአብርሃሚክ ሪሊጅኖች ትንሽ ለየት ያለ ስለሆነ አንተ ከቡድዝም እና ከሂንዱዝም ጋር የሚያገናኝ ፈለሳፍቅ ቪው ወይም ደግሞ አመለካከት አለ ማለት ነው? የለም፣ ጥራት የለም። እኛ ያስወጣኝ ነው ስወጣ አክሴፕት በለው ቶሎ ሪኩዌስት ስለማደርግልን። ይቅርታ ይቅርታ፣ በጣም ይቅርታ። ሰባችሁ ከፍ አድርገው። ደምሳሽ ነቢይ ደምሳሽ ደምሳሽ ነቢይ ደምሳሽ። እሺ፣ የፍቅር አምላክ ይባርካችሁ። አመሰግናለሁ። እኔ ተው እዮዳም ተው እባክህን፣ አንዴ ጥያቄው የሚጠይቀው እዮዳብ ነው። ፍቅር ሲዝም መልስለት ለእዮዳብ። እዚህ ቤት ተቃራኒ ነገር የለውም። ጥያቄ ይጠያየቃሉ ትላልቅ ሰዎች። ጥያቄው ቋንዴ ክን ትክክል አድርገው ሴቱን ተወልጄ ነበር ብላል እና ልጆች ወልደሃል። በመቼ ዓመተ ምሕረት ነው ሴቱን የተወለድከው? ዘሮች በዛኛው ህይወት ሴቱነ ህንዱነ ተወልደ እያለ ያፈራሃቸው ልጆች አሉ። ዘሮች ዛሬ ቢቆጠሩ ዲኤንኤ ወይም ደግሞ ጀነሪክ ሊቸክ ብናደረግ ሊገኙ ይችላሉ የሚለውን እስኪ አብራራልን። በመቼ ዓመተ ምሕረት ነው ሴቱነ ተወልደ የነበርከው? እሱ እዚህ ኢትዮጵያ ከመፈጠሬ ከ20 ዓመት በፊት እዛ ሀገር ሴት ነበርኩ፣ እዚህ ከመፈጠሬ ማለት ነው። አሁን ዛሬ እንግዲህ ልደቴ ነው። ከ20 ዓመት ከመፈጠሬ በፊት ማለት ነው ሴት ሆኜ 4 ልጆች ወልጃለሁ እዛ ህንድ ሀገር። እዛ ሆኜ የተፈጠርኩበት ጊዜ በጣም መልካምና ቅን ስራዎችን በጣም ሰርቻለሁ። ለአገሪቱም ሆነ ለህዝቡ እጅግ በጣም ብዙ መልካምና ቅን ስራ በመስራቴ ነው አሁን ነብይ የሆንኩትኝ። እጅግ በጣም መልካም ስራ ከሰራ በሶስት እጥፍ ነው የምትሆነው። ክፉ ስራ ከሰራ በክፉ ስራ በዘረኝነት በብዙ ነገር ከሰራ ደግሞ በሶስት እጥፍ ክፉ ሆነ ትፈጠራለና
ለዛ ነው ገኛ ሃይማኖት መልካም ሆኖ ካለ ደግሞ ነው የሞትከው ማለት ነው አይደለም ከዛ እዛ ነበርኩ እዛ ነበርኩ ከመፈጠሩ 20 አመት ቆይቼ እዚህ ተፈጠርኩኝ ማለት ነው 20 አመት እዛ 50 አመት በፊት ማለት ነው አዎ 20 አመት ቆይቼ እዚህ ተፈጠርኩኝ ኦኬ ስምሽ ማን ነበር ስሜ ሉዊ ማን ሉዊ ነበር ሉዊ ሉዊ አባትና እናቶች በህይወት አሉ ማለት ነው የተነገረኝ ምንድን ነው በዛ ጊዜ የተነገረኝ አራት አባትና እናቱ እኮ ሳይወለድ አሁን እኮ ይኸውልህ 50 አመት ሆነ የተወለድ ከ30 አመት በፊት ከመወለዴ አለ ስለዚህ ከ50 አመት በፊት 30 አመት ኑሮ ነው የሞተው አሁን ደግሞ ስንት አመት ነው አሁን አይደለም 75 አመት ነው ቆይቷል 20 አመት ድምጽን ከፋርክ በኋላ ከሞት በኋላ 20 አመት ስልክ እየገባብን አይ ቲንክ ይወጣል ለቢ ደምታሽ ያይወጣብኝ የሆነ ነገር የሚጮህ ነገር አለ ስልኩ ቫይብሬት እያደረገ ነው ስልክ እየተደወለለት ነው መዝጋት ምትችል ከሆነ እንድንደማመጥ ስልኩን ዘግተ ብትመጣ አድማጮቻችን እንግዲህ ፍቅር ሲዝም ይባላል እንግዲህ ከ20 አመት በፊት ሴት ነበርኩኝ አሁን እንደገና ነው ደግሞ ወንድ ሆኜ ተፈጠርኩት በእንደ ሀገር ይላል እንግዲህ ሂሳቡ ቆይ አንዴ ድሬዘ ግሬት ሂሳብ ላይ ትንሽ ስህተት ያለ ይመስለኛል ምክንያቱም አሁን ያለበትን እድሜ ይነግረናል ህንድ ሀገር ሉዊ የምትባለዋ እሱ ራሱ ማለት ነው በስንት አመቱ ነው የሞተው እሱን ደምረን ወላጆቹ በህይወት አሉ ማለት እኮ ነው ወይም ዘመድ አዝማዶቹ ይኖራሉ እኮ ስለዚህ አሁን ያንን ነገር እንትን ለማለት ነው ምክንያቱም በእነሱ አመለካከት አጠናክረ ይቅርታ ይቅርታ አጠናክረ ጠይቀው ማን ነው ህጉን የወሰደው የሚለውም እሱ የተጠናከረ ትክክል ሞታተው አንኩ ማማን እየገባ የሚናገረው ነገር ነው ትክክል ነው ሞታ ትክክል ነው ማን ነው ቨርጂኒቲውን የወሰደው ነው መጀመሪያ እኮ ድንግል ማን ነው የወሰደው ስንት ልጅ ወልዷል ልጆች እኮ እንግዲህ 50 ይርስ ነው ስንደምረው ኦል ቱጌዘር ይሰውዬ በዚህ ምድር ላይ የኖረው 50 አመት ነው ከ30 አመት በፊት ሉዊ የምትባል ህንድ ሀገር ልጅ ሀገረዱና ኑራለች ባሏ ማን ነበር ህጉን ማን ወሰዳት ልጆቹ ሳውን አሉ ኮሽሚስ ልጆቹ በህይወት አሉ ማለት እኮ ነው ይወጣ አሉ ልጆቹ በህይወት አሉ እንዴ ቅርብ እኮ ነው 50 አመት እኮ በጣም ኮንፊውዝድ ማረገኝ ነገር ማለት ነው እኔ በጣም መጠየቅ ፈልግ ነበር በእናታችሁ ለምን ያስደረግሻቸው ዶክተር ባርገኝ እሺ ታብታብ ያደረገው እናንተ አላወቃችሁም እንጂ በግርግሩ ሊያመልጥ ነው እና ተመለሰ ና አስገቡት ድሬ ካለ እባክህ አስገባልኝ ኢንቫይትም ቢሆን አድርገው አንድ ድሬስ በጣም እዚህ ያለ ነው በሙሉ ፍቅር ስዝም እየተገለጠ ነው እዚህ ያለ ነው በሙሉ በጣም የሚገርማችሁ ግን ድሬ እኔ እንደውም የእሱን ነገር አንዳንዱ ነገር እንደፈን አለ ምነት ለመናገር በይበልጥ ይሄ ፖለቲካ ላይ ምናምን ዝም ብለህ እንደፈን የምትለቀው ነገር ብዙ ደም ምናምን ያለበት ነገር ሰዎች ለራሱም የሆነ ጊዜ ዋጋ ያስከፍለዋል ብዬ አስባለሁ። በራሱ ሙድ ሲጫወት በራሱ ላይ ነው መጫወት ያለበት። ፖለቲካ ነገር ላይ እየገባ እየተነሳ በኋላ ላይ ያዙ ልቀቁ ስትል ነው። አንተሙ ካድሬ ነው ሰውየው ካድሬ ነው። አዎ እንደዛ አይነት ሙድ ጥሩ አይደለም። ብዙ ደም ያለበት ብዙ አገር ውስጥ ብዙ ህዝብ የሚሞትበት ደመላሽ የታወቀ ደም ግን አውራጣትን ነው በክብልስቶን ምንል ተው ተው እዚህ ጋር ፋራው ቆይ አድማጮቻችን ይህ የፍቅር ክሊኒክ ነው ድሬ ዘ ግሬት ነኝ እንግዲህ ለተሁድን ሁሌ እዚህ ሆነን ታብታብ አድርጉ እስኪ ታብታብ አድርጉ 200 ሺህ አስገቡት ትላልቅ ሰዎች አሉ እዚህ እንወያያለን የፍቅር ክሊኒክ ይባላል ወይም ድሬ ዴቲንግ ይባላል ደርቢ የነበሩ ሰዎች መጥተው እዚህ በፍቅር ያወራሉ አሳባቸው የየግል ነው ወዳጅነታቸውም ግን ማንም አይነካቸው ስለዚህ ምንድነው እዚህ ቤት ምናካሄደው ፍቅር ብቻ ነው እና ትላልቅ ሰዎች ይጠየቃሉ የፍቅር ህይወታቸው ምን ይመስላል ኑሯቸውስ ምን ይመስላል ግላዊ ህይወታቸውን እንጠይቃለን ስለዚህ እንደው ሞጣ በፍቅር ሲዝም ላይ ያለ ነገር ምን ይመስላል እስኪ አይ እኔ የሚመስለኝ ይሄ አንድ ከእንግሊዝ ሀገር ስትሪት ገርል ነበረች
በማርያም እና ምናምን ተላግጥ በእምነት በምን እነዚህ ሰዎች አብረው የመጡ ከብልጽግና ጋር ይመስለኛል። ምክንያቱም ህዝቡ አቴንሽን እንዳይወስድ ይመስለኛል። እና ይሄ ነገር ቢጣራ ከብልጽግና ጋር ያላቸው ጉዳይ ይሄ ሰውዬ እኔ በአካል አውቀዋለሁ። ካሳንቺስ ነበር ስሙም ደምሳሽ ይባላል። በህዋት ጊዜ አንዳንድ ቁረታቸውን ያበጠባቸውን ወጣቶች የወሰደ ቆርጥና የቀጠቅጥ ነበር እና አውቀዋለሁ። እና ይሄ ሰው አሁንም ተገልብቶ እንግዲህ ላለው መች መንግስትና ሃይማኖት ናቸው ሰውን የሚያጃጅሉት። እና ይሄ ሰውዬ በዚህ ውስጥ የተደበቀ ይመስላል። ህዝቡ ደግሞ የእሱን ንግግሮች ይዞ ለነፃነትና ለመብቱ እንዳይታገል ለማድረግ የመጣ ነው ብያስባለሁ። በጣም ግን ማን ህጉን እንደወሰደው በየትኛው እንትን እንደወለደ ሳይነግረን መውረዱ በጣም አዝናለሁ። ይሄ ነው ኔ ያስተዋል። አልወረደም አለ ስልክ ገብቶበት። ሁሉም ሰው የሚፈልገውን ማመን የሚፈልገውን መከተል ይችላል። ግን እንደኔ ደግሞ አንዳንድ ጊዜ ታዋቂ ለመሆን ብለን ኦር ደግሞ የማይሆን ነገር ሰርተን የማይሆን ነገር አሳይተን ከምናልፍ የምናረጋቸውን ነገሮች ትንሽ ቆም ብለን ለማስተዋል ብንሞክር፣ ስለ ሃይማኖትም፣ ስለምንም፣ ስለዘር ምንም፣ በብዙ ዙሪያ ያሉ ሰዎች ራሳችንን ብንመለከት አንዳንድ ጊዜ እውነት የሚመስላቸውና የሚያምኑ ሰዎች ስላሉ እንደዚህ አይነት ነገርን ሶሻል ሚዲያ ላይ የምናደርግ ሰዎች ለራሳችንም ፖስት ስለምናደርገውም ነገር ትንሽ ብንል ባይ ነኝ። እና የፍቅር ክሊኒክ እንደመሆኑ ጨዋታችንን እንቀጥላለን። የሚገቡትን ያስገባን እንደ ቅድሙ እንትናችንን እንቀጥላለን አይሻልም? በፍቅር ደመቅ እናርገው። ሰላም ብያለች። እንዴት ነሽ? ደህና ነሽ ወይ? ሰላም ብያለች። እስኪ ሰላም በሏት። ከየት ነው? እስኪ ራስሽን አስተዋውቂን። የት ነው የምትኖሪው? ስምሽስ ማን ነው? ይህ የፍቅር ክሊኒክ ነው። ከአዲስ አበባ። ከአዲስ አበባ በጣም ጥሩ። እህታችን እንዴት ገባሽ ዛሬ? የፍቅር ህይወትሽ ምን ይመስላል? በምን ሙያስ ላይ ትገኛለሽ? እንደምታዩት ቆንጆ ነች። እንግዲህ ድምፅሽን አሁን ይሰማል። አንዳንድ ጥያቄዎችን ይጠይቁሻል። እዚህ ያሉት እነዚህን ሰዎች ታውቃቸዋለች። ንጉስ እየወዳብ አለ፣ አርቲስት ተሞ አለ፣ ሊቃውንት ከእናት ፓርቲ አለ፣ እንዲሁም ዳልቻ ከብልጽግና ፓርቲ አለ፣ ሞጣ ቀራኒዮ ከፋኖ እዚህ ይገኛል። እንደው ምን ትያለሽ? እንዴት ነው የገባሽው? ዛሬስ የፍቅር ህይወትሽ ምን ይመስላል? የፍቅር ቤት ማጋራት አለብ። እኔ የገባሁትኝ ስለ ተሙን ጥያቄ ነበረኝ። በጣም ጥሩ ቀጥ። ተሙ እንዴት አደረከው? ያ የሰራ ነውን ስራ የሆነ ትራክ አብሬ ገዝቼ ነበር ከሱ ጋር እና እስካሁን ግን ላሽ ብሎኛል። ዳልቻ በምን ዚሮ በዚህ ዙሪያ ላይ ምን ትላለህ? ዳልቻ አላልኩም፣ ተሙ ነው ያልኩት። ተሙ ላሽ ብሎኛል አልሽ? ምንድነው ላሽ ያለሽ? እሱም ቢመልስ አይሻልም ብለኝ ዳልቻ ጥያቄው ለተለአንዴ እኮ እንጠይቅሽና ጥያቄው በደንብ ጠይቀውሽ ከዛ ይመልሳል። ወደ ቤቱ አካሄድ አለ። የቤቱ አካሄድ ሞዴል ተወዳድራ ነበረ ለሁለተኛው ነው ለሶስተኛው ሙዚቃ። ስለዚህ ማለፍ አልቻለችም፣ ክብደት ጨመረች። አመሰግናለሁ። በክብደት ነው ክብደት ቀነሻ። በሙስና የምንሰራው ስራ የለም። ትራክ ለታፊ ነበር ሳሽ በሙስና ለማለ ሞክረች ነበር። እህታችን ሚት አድርግሻል። አትሰሚ ዶዘር ነው ማሰጥሽ። እንግዲህ አርቲስት ተሙ እንዳለሽ የቁንጅና ውድድር ነበረ። የቁንጅና ውድድሩ ግን ፊዚካሏ ጨመረ። ለዛ ነው ስላልተወዳደረች ስም ለማጥፋት አልበሜ ሊወጣ ስለሆነ
ሜቢ ይችን ሰው ቴዲ አፍሮ ነው የላካት ማለት ነው፣ አልበሜ ስለሚያስፈራ ነው እያለ ነው። ተልኮሽ ከማን ነው? ከትላልቅ አርቲስቶች ተልካ ነው እንጂ እንደዚህ አይነት ስራ አልሰራም እያለ ነው። ሞታ ምን ትላለህ? ሞታ በዚህ ዙሪያ ላይ ቆይ ዝም በይ። ይሄ ብዙም እኔ በዘፈን ላይ እኮ አስተያየት ድምፃዊ ስላልሆነ እንዴት አያል ልጅቷን እንግዲህ ከላይ ያለው የራሷ ነው ወይ የሚል ጥያቄ ነው የምጠይቀው። ፀጉሯ የራሷ ነው ወይ ወይስ የመንግስት ነው ወይስ ደግሞ ሻፕ ተደርጎ ነው እንዴት ነው የሚለውን ብትመልስልን መልካም። ውበትሽ ልዩ ነው። ኢትዮጵያውያኖች በሙሉ በጣም ያምራሉ። ውበትሽ እጅግ ያምራል። ከላይ ያለው ፀጉርሽ ግን የራስሽ ነው ወይ ይልሻል። ከፋኖ ተወካይ አቶ ሞጣ ቀራኒዮ የራሴ ነው እያለች ነው። የራሴ እንግዲህ አንዳንድ የተቆረጡ ቪዲዮዎችን አይታ ካልደበቀችው መልካም ነው፣ እንደግፈዋለን። ለሌሎችም ትምህርት ይሆናል። ግን ያው ተፈጥሮ ያላደላቸው ሰዎች የሚመስላቸው አንዳንዴ እግዚአብሔር ሲሰራ አጭር ነው ወይ ደግሞ ረጅም። ግን ረጅሙ ለአጭር ቢደረግ አጭር ደግሞ ረጅም ሲደረግበት አያምርም። ግን አንዳንድ ሴቶች ያምራሉ ያስባሉ። ግን በዚህ ጉዳይ ላይ ግን ወንዶች አኒማል ሄር ወይም ሂውማን ሄር የሚያረጉ ሴቶችን ቢሸሿቸው እንደው ከሽታም ከምንም እንገላገላሉ ብዬ አስባለሁ። እና የሴቶች ችግር አይደለም፣ አሁን ወንዱ ነው። ወንዱ አርቲፊሻል ፀጉር ያላትን ሴት አልፈልግም የሚል አቋም ከያዘ ኢትዮጵያኖች አውልቀው ይጥላሉ ብዬ አስባለሁ። አመሰግናለሁ። ሞጣ በምን ይለያል? አሁን እቺ ልጅ የሆነ ሰው እንደ ፈረስ እየጋለባት ፀጉሯን እየጎተተ ካላየ በምን እንዴት ይታወቃል? ይታወቃል። መሳሳም ላይ ሊሆን ይችላል፣ ወይ ደግሞ መላፋት ላይ ሊሆን ይችላል። ሲያዝ ይሾልካል። ይሾልካ አንደኛ ሁልጊዜ መታጠብ እንደ ኖርማል ፀጉር ስለማይቻል እስቲ ትጎትቸው በሆነ 50 ፓውንድ ነገር ብታረጊበት አስረሽ እስቲ አንድ ሁለት ሃይላንድ ውሃ ትሰርና ትነሳ ጎንበስ ብላ። ከቆመ ትክክል ነው፣ ካልቆመ ያው ወደ ገደለው ሳይሆን መዋቅ ፈልጓል። ሰው ብሎ እኮ አጥረዋል፣ እያየዋል። አጥረዋለች እኮ ከላይ በሽቦ አጥረዋለች እንዳይበር። አንዳንዴ ይሰፋል አሉ፣ ይሄም አያዋጣም። ዳልቻ ይሰፋል አሉ። ሲሰፋም አይቻለሁ ከፀጉር ጋር። ስለዚህ የምናውቀው በማሽተት ነው፣ ግን በሶሻል ሚዲያ ላይ ማሽተት ስለማይቻል እንግዲህ እንደ መቀበል ነው ነው ብለን መቀበል ነው። ያው ቦይፍሬንዱ ሲያሸተው ነው የሚያውቀው። እውነት ነው፣ ተበላ የቦይፍሬንድ። ግን ሞጣ ምን ትለኛለህ? ከሙ ጋር አንድ ብትለኝ ደስ ይለኛል። አድማጮቻችን ከልብ እናመሰግናለን። ትላልቅ ሰዎች እዚህ ይገኛሉ። ሳራ ዲ ሮማ ትባላለች። ሮማ ይኸው ለሞጣ የፀጉር ላሳየው ነው የመጣሁት። ሂውማኔር እያለ ስላስቸገረኝ ይኸው ሞጣዬ ካለህ እንግዲህ አሸንዳን እያከበርኩ ነው። ሮማ ላይ ምን ትላት አለ? ሞጣ የሞጣ ቀራኒ አፍቃሪ ነች። የሞጣ ቀራኒ አፍቃሪ ነው። እና አሁንም ልናውቀው አልቻልንም። በአካል ካዳበስን በእጃችን ሊታወቅ አይችልም። እውነት በፀጉሬ ነው የመጣሁት ሞጣዬ፣ አሸንዳን እያከበርኩ። አይ ቆንጆ ናት በጣም። ሺ ሶ ቢዩቲፉ ቆንጆ ናት። ከላይ ያለው ግን አዲሱ ጥምረት ነው የኦህዴድ እና የቲፒኤልኤፍ። ከታች የትግራዋይ ይመስላል፣ ከላይ የኦሮሞማ አሸንክታቡማ የኦሮሞ ባህል ነው። ቆይ ከታች የትግራይ የአዲሱን ጋብቻ በማስመልከት ነው ወይስ እንዴት ነው? አይደለም ሞጣዬ፣ ተዋ ሞጣ። ደግሞ ትናንት ተስማምተን ተው እንጂ ጥያቄ ለመጠየቅ ነው። ያምራል ብዬ ነው። በጣም ያምራል። እኔ አሸንዳን እያከበርኩ ብዙ ነገር ይታየኛል። እዚህ በዚህ ልብስ ላይ ብዙ ነገር ይታየኛል። የኦሮሞ የአማራ የትግሬ የደቡብ አሻራ ይታይበታል። እና ተመችቶኛል። ቋቋ ተመችቶኛል። አዎ በጣም ተመችቶኛል። ያምራል። ይሄን ይመስላል እንግዲህ። አዎ በጣም በጣም ጉደኛ ነው። ባንዲራው እጇ ላይ ያለ
ማውጥ እንትኑ ላይ ደሞ ያው ምን ይመስላል የራስሽ ነው ጥፍሩ ወይስ ተከትሎ ነው አዎ የራስሽ ጥፍር ነው ሞጣ የኔ አርቲፊሻል ጥፍር አላረግም እንትኑ ሲያስ አንገትሽ ላይ ያለው ነው ወርቅ ነው አይ ወርቅ አርቲፊሻል ነው አታነን አለርጂ ይዝሻል በዚህ ቁንጅናማ አለርጂ ምንድነው ይሄ አርቲፊሻል ነገር አትጨምርበት ዋናውን አድርግ ዋናው ወርቅ ዳይመንድ እኔ ዳይመንድ ነው ሞዴ ወርቅ አልወድም ዳመንድ አቅምም ላይኖር ይችላል ወርቁን ዝም ብለሽ አትርቂበት ግድ የለም ግፍ ይሰጠኛል ሞታዬ እንደሱ ጥሩ ጥሩ በሩ መታመት አርጉባት መታመት አርጉላት ሞታዬ በቃሌ መሰረት ይሄ ጸጉሬ ነው እኔ አርቲፊሻልም ጂማኔር ባረክ ቆንጆ ጸጉር እንዳለኝ ላሳየን የመጣሁት አይ በጣም ተስማምቶናል በጣም ሁሉም ሰው የራሴ ጸጉር ነው ውብ ኢትዮጵያዊ ነች ውብ ኢትዮጵያዊት ነች እያሉ ነው አመስግኛቸው እኛም ተመችቶናል ለማንኛውም የራሴ ነው ምንም ነገር የራሴ ነው ጥርስም ደግሞ ጥርስም አርቲፊሻል የሚያስገባሉ አዎ አሉ ከንፈርሽም አርቲፊሻል ነው ይሉኛል አይደለም የራሴ ነው ቦቶክ የከንፈር ጉዳይ ቦቶክ ምናልባት ተወግቷል የሚሉ አንዳንድ ሰዎች አሉ ከታች ውሸት ነው ኖ አይ ቦቶክስ እንደዚህ ከታች አይወጋም ከንፈር ላይ ግን ታውቂዋለሽ ቦቶክስን ኦፍ ኮርስ እኔ 16 አመት እኮ ታላ ነገር ስለሆነ አሃ ሞክረሽ ታቂያለሽ ለምናልባት አንድ ለቦቶክስ የሚያረጉ ጓደኞች አሉኝ በጣም እኔን መሆን የሚፈልጉ በጣም ብዙ ጓደኞች አሉኝ ኦ ናቹራል ነው የምትይኝ ሞጣዬ ጋር ነኝ እኔ ያው ሂዱ ከዚህ እያወራሁ ነው አዎ እየተወያየች ነው የተወያየች ነው ሞጣዬ ከንፈር ግን ይህ ከንፈር ከላይ ያለው ለየት ይላል ኖርማል ከምናቃችሁ ከንፈር አለቻው ሴቶች ሴቶች ይቀኑብኛል ሴቶች ይቀኑብኛል ይጠይቁኛል ብላለች እውነተኛ ነው ተብሏል ጥፍሬ የራሴ ነው ሞጣዬ የራሴ ጥፍር ነው አርቲፊሻል ጥፍር አላረግም አይ ጥፍሩ ሳይሆን ከንፈሩ ከንፈር የራሴ ነው ኢትዮጵያስ ካሉት ከንፈሮች በጣም ምን ዳልቻ ከላይ እኮ ብዙ ጊዜ አይሳምም ከታች ምን ነው አንተ አበዛው ከላይ ምናምን ጥያቄ ምን እድሉን በሰጠች ሳራ ሙዚቃ ላይ ትሰራለሽ ክሊፕ አዲስ ክሊፕ አይ ነው ምን ይዘፈላል ምን ይዘ እኔ ሞጣዬ ከፈቀደ ብቻ ነው ሁሉ ነገር ላይ የምትሳተፈው ሞቃ ከፈቀደልኝ አው ካልፈቀደ ግን አይ ሳራ በውስጥ መስመር እንደነገርሽ ከሆነ በህልሜ ከሞጣ ጋር ፈረንሳይ ራሴን አገኘሁትኝ እውነት ነው ንገሪኝ እና እንዴት ነበር በህልምሽ ግንኙነትሽ ከሞጣ ጋር ጎበዝ ነው ሞጣ በጣረ ሞጣዬን የሚያክል ወንድ የለም የእውነት ኢትዮጵያ ውስጥ ማለት ነው እንደ ሞጣ አይነት 10 ወንድ ቢኖር ጦርነት አይመጣም ይሄ ሁሉ ነገር አይመጣም የሞጣ ጭንቅላት እኔ ሞጣንም ወደው ባስተሳሰቡ ነው ኦፍ ኮርስ ከሞጣ የሚበልጥ ብዙ ቆንጆ ወንድ ሊኖር ይችላል በእርድናም ባነጋገርም ግን ሞጣዬ የወንድ የመጨረሻ የወንድ ጥግ ነው በቃ እኔ እናቴ ሁሉ እኔ አላፍርም ሞጣን ወዳለሁ ስለ አላፍርም ባይዘው ወንድሞቼ እህቶቼ ካዝኖቼ ጓደኞቼ ያቃሉና በጣም ነው ሞዶ ሞጣዬ እኔ ቆንጆ እኔ ተየኩሽን ጥያቄ እስካሁን አልመለስኩልኝ እንዴ ነው እኔ ቆንጆ በህልም ከሱ ጋር አድር ያለው ብለሻል እንዴ ነው አዎ በህልሜ ከሱ ጋር ሳድር ነው ያየሁትኝና ጎበዝ ነው አንገላ አረ በጣም አደኛ ነው ያስታውቃል እኮ ሞጣ ጀግና እንደሆነ እኮ ምስክር አያስፈልግ ሽብልቁን ነው መልሰሻል በጣም እናመሰግናለን ቴንክ ዩ ምንም ችግር እኔ በጣም ነው ማመሰግነው በዚህ ሚዲያ ላይ ነው በዚህ ሚዲያ ላይ እኮ ግብረስጋነክ የሆኑ ንግግሮች ሳይሆን ግብረስጋነክ የሆኑ ዘፈኖች ነበር የሚፈቀደው ድሬ እንዴት ነው ሞጣዬ እስኪ አንድ ትግርኛ ዘፈን ያሸንዳ ጋብዘኝ አያው እንግዲህ ድሬ ላይ ነው ዋናው ንግግሩ የሚችለው ድሬ ነው እሱ ሊያስቀጥለው ይችላል አዎ ጀጋኒ ጀጋኒ የሚለው ሊገባበት ይችላል አንድ ግን ተሙ ጠይቆ ነበር አንድ ጥያቄ እኔን አልመለስኩም አትመለስም ለምንድን ነው የሚባል እዛ ኮሜንት ላይ ያያየው ነው እኔ ተሙ ብያለሁ ኮምፕሌን አቀረባል ተሙ ኮምፕሌን አይ ቆይ ተሙ ኮምፕሌን አቀረባል እኔን ዘፋኝ ሆኜ ሳለው አርቲስት ሆኜ አይደለም ብለ አክሴፕት አላረክም የሚል ነው ምናምን ያ ነው አለም ጥያቄው ድሬ አዎ አዎ ይመለስ አላቆም እኔ ተሙ ማለት ነው አላቆም ፓስተር ዮዳ በዚያ ጋጣሚ ካለ ካልደፈረታ ይጠራ
እንበርታ ጋዳ ላይ ከተላተና አብረን ጫፍረን ነው ታኛም በቃ ይበቃና ይቅርታ እኔ ተሙን አላቀውምና ሶሪ ይቅርታ እሺ ተሜ እንበርታ ጋዳ ላይ ልቀቁባት ይችላል ወይ ቆይ አንዴ ሳሪ አንቺን አይደለም ሞታ ለተሙ የጠየቀው ጥያቄ እየመለሰ ነው ቆይ አንቺ ዘው ላይ ቆይ ዝም ብለሽ ጥያቄው ይደገም እስኪ ይደገም ምናልባት እንደናምታጣው ጥያቄው ይደገም ጥያቄው ለማስተዋወሳህል ወደንም ጣላንም ሙዚቃ ውስጥ ነው ያለው ሶስት ስራዎች አሉኝና ስፔሻሊ ሽምብራው ጥርጥር ላይ ትችት ስታነሳ ሰማለሁ ብዙ ጊዜ ያው ግጭታችን እንዳለ ሆኖ ሙዚቃ ደግሞ ስራዬ ነው እንጀራዬ ነውና በዛ መልኩ ስታጣጥላ ያለው ሙዚቀኛ አይደለም ድምጻ አይደለም ብለታምናለሁ ነው ካላልክ ዝም ብሎ አው ትክክል ትክክል አውነት ነው እውነት ነው ታሙ እንግዲህ የሽምብራው ጥርጥር ነው እንግዲህ በዚህ ሌላ ዘፈን ሲዘፍናል ሰማውን በርግጥ የሽምብራው ጥርጥር አንደኛ ባለም አቀፍም በኢትዮጵያም ህግ ኮፒራይት በጣም ክልክል ነው ታሙ ወንጀለኛ ነው ሽምብራው ጥርጥርን በመስፈኑ መጀመሪያ በኮፒራይት ህግ ይጠየቃል ያም የመሳይ ጌታ መሳይ አበበ ዘፈን ነው አንድ ሰው የራሱን ክሬት አድርጎ ፈጥሮ ካልዘፈነ ወንጀል ነው የሚጠይቅ ካለ የጌታ መሳይ ዘመዶች ካሉ ምንም ወንጀል ነው ሁለተኛ የጌታ መሳይን አስመስሎ አልዘፈነውም እና አልሄደም ዋናውን ኦሪጅናል ዘፈን ስንሰማው የተሙ ሽምብራው ጥርጥር ሳይሆን እንደው ሽምብራ ቢያጭድ ጎጃም ላይ አማቶቹ ጋር የሚል ነው እንጂ ትችት ያቀረብ ኩኔ ሌላ ስራዎችን አላየውም ሌላዎችን ካየው ግን በዚያ ላይ አስተያየት ሰጣለሁ አባጅታችን እንግዲህ እናመሰግናለን ድሬ እንትን አለኝ ይኸውልህ አካ ማሊን የሰጠው ኮመንት ላይ ለምሳሌ ሽምብራው ጥርጥር ስሰራው ሙዚቃ ባለሙያ ስትሆን ህግ አለ በህግ ከህግ አንፃር ነው እኔ ጠበቃዬን አማክሬ ነው የሰራው 30 አመት ከቆየ አንድ ሙዚቃ ባለቤቱን ታስፈቅዳለ በህይወት ከሌሉ መስራት ይችላል በኢትዮጵያ ሙዚቃ ማህበር ህግ ማለት ነው አንቀጻለው በዛ ጠበቃዬን አማክሬ ነው የሰራው ስለዚህ እኔ ይቅርታ የልጅ ልጅ አለች እኔ ጠይቂያት ከዚያ ተነስቼ ነው በግልጽ ማቅረብ ይችላልው በፍጹም ይሄ አባታችን የአያቴ ስራ ነው እንደውም አሜሪካ ስለሆነ እኔም ካናዳ ስላለው ወደዚህም ለመምጣት አሳባለኝ አግብቼ ከመጣው በአሜሪካም ህግ ጠይቄ እንደውም በደንብ ነው ገንዘብ መቀበለው እንደውም አባቴ በዚህ ዘፈን አልበላበትም እኔ የምለቀው ነገር የለም ይያለች አይ አሪፍ እንደው እኮ አልበላበትም ተሙ እኮ ካፍሮበታል ብዙ ጊዜ ነው ከሰረበት ለተሙ አይደለም ጌታ መሳይ አበበ ዳልቻ ብዙም አልበላበትም አባቴ በጣም ቆንጆ ዘፈን ነው ምንም ጥቅም አላገኘም ዛሬ ግን ተሙ ግን ስለዘፈነ አንደኛ ሀብታም ነው ብላለች መቅ ይከፍላል ነው ያለች አስከፍለዋለሁ እያለች ነው እኛንም ያስፈራራበት ነው መውጣት ተሙ ዘፋኝ ነኝ እያለ በሰው ዘፈን እየመጣ እኛንም ያስፈራራ ነው ኖ ዳልቻ ይኸውልህ እኔ ሞጣ ባነሳው ላይ ነው አካሄድ ስልህ ነው እኮ ለዚህ ነው አሁን ሞጣ ተነስቶ ሙዚቃውን ያስከሰዋል አለ ሲጀመር ማንኛውም ሙዚቃ እኔ ጋር አይደለም ይካሰሰው ማንንም ቢመጣ ከጠበቃዬ ጋር ነው የሚያወራው ከኔ ጋር ያወራ ምንም ሂደቱም ከኔ ጋር አይደለም ግን ከዛም አልፎ በሽምብራው እንኳን ዞሮ ዞሮ ክሱ ተሙ ተብሎ ነው ተሙ ብሎ ነው የሚከሰሰው ክሱ የሚነሳ እኮ ተሙ የተባለ እዚ ከተማ እዚ ምናምን የሚኖር የስራችንን ያባታችንን ስራ ያለ ፈቃዳችን ዘፍኗል እንደውም ለዛውን አጥፍቶ ሽምብራ መስሎ ዘፍኗል ሶስት ክስ አንደኛ ሆነ አሳውቃል እና በጣም ብዙ ሰው ተበሳጭቷል ሶስተኛ ከርች አንደኛው ግን ዋናው ኮፒራይት አድርጓል እና በሶስት ክስ እንከሳለን ደግሞ 350 ሺህ ዶላር ሊደርስ ይችላል አንዱ ክስ የተቆራረጠ ነው ምናልባት ድሬ ይሄ ሰዎች ድምጽ ከሌላቸው የሚመጣ ሐሳብ ይመስለኛል ድምጽ ከሌለ ካልተሰጠ ዳለቻም ሞጣም ምና ሁላችሁ የምታነሱት መሰጠት ያስፈልጋል ለሙዚቃ ካልተሰጠ ዝም ብለ ምንም መፍጠር አትችልምና ኮመንቱ ከዛ የመነጨ ይመስለኛል ግን አመሰግናለሁ እንደው በዚህ ታሙ ግን በዚህ ደረጃ እንደዚህ ለማጓራት የራስን ፈጠራ ፈጥረ ዘፈንና እኔ ሽምብራ ጥርጥር የሚለውን ዘፈን ድሮ ህብረት ትሪት ላይ አውቀዋለሁ ሌላ ሰው ነው ሲዘፍነው የነበረው ህብረት ትሪት ላይ ይቀርባል
አንተ ግን እዚህ መጣ እኛ ለማሳጣት እኛው ጋር አንድ አይነት ስራ እየሰራ ዘፋኝ የህዝብ ልጅ ነኝ አትናገርኝ ይያልክ እኔንም ተምትልበት መካውን በኋላ አልሰማም የራሴ ስራ አለኝ እኮ ናፍቀሽኛል አድማጮቻችን ከልብ እናመሰግናለን እስኪ ሳራን አንድ ትግርኛ ዘፈን ጋብዘናት እንመለስ አረ በተናላችሁ thank you please please አሻንጋላልኝ ይህ የታዋቂው እንግዲህ ትላልቅ ሰዎች አሉ ዮዳ ባለ ዳልቻ ዚገኛል ተመስገን አለ ሊቁ ማብሮናለ ሞጣ ቀራኒው አለ እህቶቻችንም አሉ ንጉስ ዮዳም እዚህ አብሮናለ እህታችንን አንድ ትግርኛ ዘፈን ጋብዘናት ይህ የፍቅር ክሊኒክ ነው እኔ ድሬ ዘግሬት ነኝ ቆንጆ ዘፈን ሰምተን አብረን እንመለሳለን ማለት ነው